الشدائي مالت غاري زيبل ويم اكزابير كلون يشلال مالت اكزابير انقال يوم رافار بولت كتر ولت لين دزيلال كلون تدرق زند شاي اندهون حسابي يكلكل زند كتو اند مايشال اوكويلا اين نتناقرو ايوهنو يتناقرو باربان دنياو كتر لي عدلم بسلاسة زتلين يوم عدلم بحايا نيوم عدلم بمجمر يوم ويم دقمو محل يبالو عدلم اين انقال يتناقرو يحسابون ويم يمسعفو مجر شيء تبالو أربعه لتنيا مراف ليس درس يوم هلون إنفستيجيت أدرجو مزنو عيتو تناقرو أستمرو ترلتو أسردتو كتر رسبو على يجبر إلش جينت منو نوبلا تشوس تيجو هلون شاي عندهم حساب كتو يكلا كل زند عندما يتشالا وقار يجبر إلش جينت حسابونو whatever he think يحسبون منيون منكر يادرجو سلازي يمن نجارو كالاي سهون يمسرو هاساب لينو إل شادين نتويل يكزابر إل شادين نت سمولاي نجرولاي وريولاي هاسابونو هاسابون كاتردachu إل شادين نتو تامنا لاتو آمين زاري إكزابر أملاك إندزينيانو لهزبي اندي بلنا أوج علي إكزابر إل شداينو مانو إندزي ميلوا هون شوك بلو إكزابر إل شداينو يبلس إكزابر إل شداينو إل شداي مالت إكزابر عندن يو سمونو بمس آف كدوس كسل سهولت بلاي بهيبرو قانقوا يمين نقرو إكزابر سمو چالو እያንዳንዱ ስሞች የእግዚአብሔርን ማንነት የሚያሳዩ ስሞች ናቸው። ለምሳሌ እግዚአብሔር ጀሆቫ ሮሂ ወይም ጀሆቫ ራፋ ነው ብል God is my healer ወይም እግዚአብሔር ፈዋሼ ነው ማለት ነው። እግዚአብሔር አምላክ እንዲፈውሶ የሚፈልግ ሰው በዚህ ስም ሊገናኘው ይችላል። ጆቹን አንስቶ ጀሆቫ ራፋ ቢል አንተ ፈዋሼ ነህ ማለት ነው እግዚአብሔር ይፈውሷል ያን ሰው። አሜን። Amen, amen. Amen. Xavier Amlak Jehovah Rohino. God is my shepherd, Malatno. Xavier Renyano. But I'm secured, Yohona Nagar, my son Machukona Beotachu. But I'm Buzuadaga Beotachu, Miss Sam Machukona. Bakan Beotachu, my witch Kafalagachu. Ye Jehovah Rohin Sam Ansatachu. But it's a Liu, Xavier Amlak Renyano, not a Lotachu Samar. ጌታችንን ስና ጀሆቫ ሮሂ ይበሉ ጀሆቫ ሮሂ አሜን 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 ኢየሱስ ይባረክ አሜን ኢየሱስ ክርስቶስ ይባረክ አሜን አማኑቭራኪያ የሆነ ነገር ይሆናል ዛሬ አሜን የሆነ ነገር ይሆናል ዛሬ አሜን የሆነ ነገር ይሆናል ዛሬ አሜን ዳንዶቻችሁ ደግሞ ጀሆቫ ጃይራ የእግዚአብሔር ስም ነው ጀሆቫ ጃይራ ማለት God is my provider. እግዚአብሔር የኔ አቅራቦስ ነው ሁሉን ያቀርብልኛል ያዘጋጅልኛል ማለት ነው። እግዚአብሔር አምላክ በህይወታችሁ ስጋት የሆነባችሁ አንድ ነገር ከፊታችሁ የምትፈልጉት ነገር ግን እጃችሁ ያልገባ ነገር ካለ የጀሆቫ ማዲያ ክሎቭ ራዲያማስ አሜን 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 ማን ነው አሜን የሚለው አሜን አይሰማም አይሰማም አሜን አትል አሜን አንድ ሰው ጆቹን አንስቶ አሜን ማለት ይችላል አሜን የሆነ ነገር የሆነ ነው አሜን የሆነ ነገር የሆነ ነው አሜን ስለዚህ ያ ሰው ዝም ብሎ ጀሆቫ ጃይራ ብሎ ቢጸልይ እግዚአብሔር አምላክ የሚፈልገው ነገር እጁ ላይ ያመጣለታል አሜን ምክንያቱም ጀሆቫ ጃይራ የእግዚአብሔር ስም ነው ልክ እንደዚሁ ዛሬ እግዚአብሔር አምላክ ጀሆቫ ኤልሻዳይ ነው አሜን ኤልሻዳይ ማለት God is able ወይም እግዚአብሔር ሁሉን ይችላል ማለት ነው እግዚአብሔር አምላክ ጆቹን አንስቶ ሁሉን ይችላል ብሎ የሚያምን ሰው ጆቹን አንስቶ እንደዚህ ይባል ጀሆቫ ኤልሻዳይ ይበልስቲ ጀሆቫ ኤልሻዳይ ነው እስቲ ኤልሻዳይ ይበሉ ኤልሻዳይ እግዚአብሔር አምላክ ብዙ ቦታ ራሱን የተዋወቀባቸውን እነ ጀሆቫ ኤልጊቦር እነ ጀሆቫ ሼማ በጣም ብዙ የእግዚአብሔር ስሞች አሉ ወደ 62 የሚደርሱ እነኚህ ሁሉ ስሞች በዘመናት መካከል እግዚአብሔር የራሱን ሰዎች ራሱን መግለጥ በሚፈልግበት ትልቅ አሰራር ሊገልጥ ሲፈልግ ስሙን አስተዋውቆ የጀመረባቸው ስሞች መጽሐፍ ቅዱስ ላይ ያሉ ስሞች ናቸው። ዛሬ አንዱን ነው እናየው። እግዚአብሔር አምላክ ዛሬ በህይወታችሁ ላይ ሪፈር የሚልከው ነገር
ቆይ እሱኛው ይስራው አንዳንድ ዶክተሮች ካልቻሉ ሪፈል ነው የሚጽፉት ወደ ሌላ ዶክተር ያንቺን ኬዝ ወር ያንተን ኬዝ የማያስተላልፍ አምላክ እንደሆነ ካመናችሁ ጀሆቫ ኤልሻዳይ በሉ ጮሁና ጀሆቫ ኤልሻዳይ እግዚአብሔር ሁሉን ይችላል በሉ እግዚአብሔር ሁሉን ይችላል አሜን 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 እስኪ አንድ ሰው ጮሁ እግዚአብሔር ሁሉን ይችላል ይበል እግዚአብሔር ሁሉን ይችላል ጮሁና እግዚአብሔር ይችላል በሉ ጮሁና እግዚአብሔር ሁሉን ይችላል ሁሉን ማለት ኤክሰፕሽናል ነገር የለውም ኤክሰፕሽናል ነገር ታቃላችሁ ከዚህኛው ከዚህኛው በስተቀር ይሄኛውን ይችላል ማለት ፕሌን መንዳት የሚችል ሰው እዚህ ውስጥ አውሮፕላን ማብረር የሚችል ሰው አለ እዚህ ውስጥ ጁን ያሳይ ትችላላችሁ አልችልም መኪና መንዳት ግን እስቲ የሚችል ሰው መኪና መንዳት የሚችል ሰው yes ያኛውንስ ስለዚህ አውሮፕላን መንዳት ለእናንተ ህይወት ምንድነው ኤክሰፕሽናል ከአውሮፕላን መንዳት በስተቀር ሌላውን ሁሉ ምን ትላላችሁ ትነዳላችሁ አልገባውም አንድ ሰው የገባው ሰው የገባው ሰው የገባው ሰው ኦኬ መሮጥ የሚችል ሰው ጆቹን ያሳየ ኦኬ መብረር የሚችል ሰው ኦኬ ከመብረር በስተቀር መሮጥ ትችላላችሁ ስለዚህ በሰው ህይወት ውስጥ የሚገድብ ነገር እንዳለ የሚያሳየው ከዚህኛው በስተቀር ይሄኛውን እችላለሁ ይላል እንደየ መልካችሁ የያንዳንዳችሁ ካፓሲቲ እና አቢሊቲ ይለያያል ከዚህ በቀር እግዚአብሔር ግን ሁሉን ይችላል ሲባል አማንያ ቡራ ሀዲያማ አንድ ሰው ጮሆ ከምታስቡትና ከምትገምቱት ሁሉ ነገር በላይ የጠለቀውን ነገር እንኳን እግዚአብሔር ምን ይላል ይችላል አሜን አሜን ሲጆቻችሁን መፈወስ ይችላል በሉ መፈወስ ይችላል ማዳን ይችላል በሉ ማዳን ይችላል መቀባት ይችላል በሉ መቀባት ይችላል መታደግ ይችላል በሉ መታደግ ይችላል ማፍረስ ይችላል በሉ ማፍረስ ይችላል መስራት ይችላል በሉ መስራት ይችላል ማቆም ይችላል በሉ ማቆም ይችላል መጠገን ይችላል በሉ መጠገን ይችላል መፋረክ ይችላል በሉ መጋረድ ይችላል ማድመቅ ይችላል በሉ ማድመቅ ይችላል ማዋረድ ይችላል በሉ ማዋረድ ይችላል መግደል ይችላል በሉ መግደል ይችላል ማንሳት ይችላል በሉ ማንሳት ይችላል ሁሉን ይችላል ሁሉን ይችላል ይቀበሉና እግዚአብሔር ኤልሻዳይ ነው በሉ እግዚአብሔር ኤልሻዳይ ነው አሁን የናንተ ጥያቄ ምን እንደሆነ እግዚአብሔር ያውቃል ነገር ግን በእግዚአብሔር ኤልሻዳይነት የምታምኑ ከሆነ ሁሉንም አምጥታችሁ ከግሮቹ ብስር ታደርጋላችሁ እግዚአብሔር አምላክ ለሁሉም ጥያቄ መልስ ይሰጣችኋል አሜን እስኪ አንድ ሰው ጮሆ እግዚአብሔር ይችላል ይበል እስቲ እግዚአብሔር ይችላል አረፍ በሉ ሰይጣን ዲያብሎስ ወይም እግዚአብሔር አምላክ በአመጹና በትምክቱ የወረወረው ለኛ ባላጋራ ተብሎ በመጽሐፍ ቅዱስ የተጻፈው እርሱ ሁሉን አይችልም ይሄ ሰይጣን ይሄ ሉሲፈር እሱ ሁሉን አይችልም አይችልም እውነት ነው አይችልም ሉሲፈር ሁሉን ይችላል አይችልም ስለዚህ እሱ ሁሉን አይችልም በሉ እስቲ እሱ ሁሉን አይችልም እስቲ አይችልም በሉ አይችልም እግዚአብሔር አምላክን እግዚአብሔር ያደረጉ ሶስት ነገሮች አሉ። በአንድ ጊዜ በሁሉ ቦታ ይገኛል። እግዚአብሔር ሁሉን ያውቃል። አሜን አሜን። አሜን። እግዚአብሔር ደግሞ ሁሉን ይችላል። አሜን። ይችላል፣ ያውቃል፣ ይገኛል። ለምሳሌ God is omnipresent ሲባል እግዚአብሔር በሁሉ ቦታ በአንድ ጊዜ ይገኛል። በአንድ ጊዜ። አሁን እኔ እየሰበኩ እዚህ ነው ያለው እግዚአብሔር። አሜሪካን ሀገርም ነው። አሜን። ምድር ላይም ጠቅላላ ነው። ማርስ ላይ ነው በመድር ላይ ብቻ አይደለም ከመድር ውጪ ባሉ ዩኒቨርሲቲዎች ላይ ሁሉ ነው እግዚአብሔር በሰማይ ነው እግዚአብሔር በመድር ነው በዚች ደቂቃ በሁሉ ስፍራ በአንድ ጊዜ God is omnipresent እግዚአብሔር አምላክ በአንድ ጊዜ በሁሉ ስፍራ ይገኛል ሰይጣን ግን በአንድ ጊዜ በሁሉ ስፍራ መገኘት አይችልም አይችልም አንድ ጊዜ ነግሬያቸዋለሁ የሆነች አያቴ መናፍስ ትጠራለች አለ አንድ ወንድሜ እና የዛን ቀን ሲመጣ መቀመጫ አለው መቀመጫው እንደ ደመና ተከበዋለቻል ይከበዋላል መንፈሱ ሲመጣ እናቴ ወሃዳር ስለነበረች አያቴ ሲመጣ ይታወቃል የተራራውን ድንጋይ የፈነቃቀለ ይመጣላል ውሃው ውስጥ እየጨመረ ሲመጣ ግን እዛ ይቀመጣል እና አያቴ አንድ ቀን ጠርታው ዘገየ ሌላ ጊዜ ከተፍ ብሎ የሚመጣው ዘገየ እና 5 ደቂቃ ምናምን ሌት ሆኖ ሲመጣ የመጀመሪያ አያቴ ጠየቀችው
لمن دنيا زغي يوستل سودان سرانا بربنيال من مالتنا بليلا بابا سودان خالة زي ما تام مالك ينعم لقن زكاة لزم مالك عند سوتش أو خيابير إل شداينه يبان خيابير إل شداينه بعند كذي بلو بعند كذي بهولو سفرة بهولو سفرة يغنيال بلو يغنيال خيابير إل شداينه ميلسو خيابير إل شداينه خيابير إل شداينه بلو خيابير إل شداينه بتعامل مياس جنك أو نجارجن بهاي ما نوت بيتوست يالله أستساس بركاتنو خيابير إل شداينه تميليو هاي ما نوت بيتوست بزو ينجر confession وين فكرة وتشن بدم بتسمال لشو سوتشو بهو تاتشو لا يالوتن نجاروش إخبار إن دميتشل سلم يامنو إخبار إلشادة إنت يسب كارلو يستمرالو نجارجن إخبار إلشادة إنت in which direction بيتين يوك تاتش على إنه يميلو سلم ما يجواشو كمين نجاروت كال بلاي ما براري لشو how could he able everything but the Bible said إخبار كالجن بتأم بزو نجارين نجارال የእግዚአብሔር ኤልሻዳይ ነት ምኑ ላይ ነው ሲ አጠገቦቹ ነው ያለው ሰው ንገሩት ምኑ ነው ኤልሻዳይ ይበሉት ሌላ የተሰወረው ነገር ምኑ ነው አጠይቁት እንዴት ነው ይሄ አምላክ ኤልሻዳይ ሆኖ ጠይቁት አጠገባቹ ያለው ሰው ሃሌሉያ ሁላችንም የእግዚአብሔርን ቃል ከ ኢዮብ ምራፍ 42 ቁጥር 2 ላይ ያለውን ቃል እናወጣለን ኢዮብ ምራፍ 42 ቁጥር 2 ላይ እንደዚህ ይላል ሁሉን ታደርግ ዘንድ ቻይ እንደሆን ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅኩ ይላል ይሄንን የተናገረው ኢዮብ ነው የተናገረው በ41ኛው ቁጥር ላይ አይደለም በ39ኛውም አይደለም በ20ኛውም አይደለም በመጀመሪያውም ወይም ደግሞ መሐል ላይ ባለው አይደለም ይሄንን ቃል የተናገረው የሐሳቡን ወይም የመጽሐፉ መጨረሻ የተባለው 42ኛ ምዕራፍ ላይ ሲደርስ ኢዮብ ሁሉን ኢንቨስቲጌት አድርጎ መዝኖ አይቶ ተናግሮ አስተምሮ ተረድቶ አስረድቶ ከጨረሰ በኋላ ሁሉን ቻይ እንደሆንክ ሐሳብህም ይከለከል ዘንድ እንደማይቻል አወቅኩ አለና የእግዚአብሔርን ኤልሻዳይነት ማንንም ከመናገረው በላይ አስረድቶ ነው ይደረ አሁን በሃይማኖት አስተሳሰብ የእግዚአብሔር ኤልሻዳይነት ይሰበካል እግዚአብሔር ኤልሻዳይ ነው አንዳንድ ቤታ እንደውም አንዳንድ ቤተክርስቲያን ስማቸው ራሱ ኤልሻዳይ ቤተክርስቲያን ማለት ነው አንዳንድ የማገልግሎት ስሞች ኤልሻዳይ ናቸው ግን በርግጥ ኤልሻዳይነቱ ምን እንደሆነ አልተረዱም እግዚአብሔር ግን በቃሉ ላይ የኤልሻዳይነቱ ልህቀት የቱ ጋር እንደሆነ በነገርኳችሁ ነው ያስረዳል የእግዚአብሔር ኤልሻዳይነት ምን ነው ብላችሁ ስትጠይቁ ሁሉን ቻይ እንደሆንክ ሐሳብ ከቶ ይከለከል ዘንድ እንደማይቻል አወቅኳል የእግዚአብሔር ኤልሻዳይነት ሐሳቡ ነው whatever he think ያሰበውን ማንኛውንም ነገር ያደርገዋል ስለዚህ የምንነገረው ቃል ላይ ሳይሆን የሚያስበው ሐሳብ ላይ ነው ኤልሻዳይነቱ ያለው እንድሱ አሜን አላለም ዛሬ እግዚአብሔር አምላክ ካሰበ የሆነ ነገር ይሆናል በሉስቲ እግዚአብሔር አምላክ ካሰበ የሆነ ነገር ይሆናል ተናገሩ እንደገና እግዚአብሔር አምላክ ካሰበ የሆነ ነገር ይሆናል እግዚአብሔር አምላክ ካሰበ ይሆናል በሉስቲ እግዚአብሔር አምላክ ካሰበ ይሆናል አሜን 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 እግዚአብሔር አምላክ ስሙ ይባረክ አሜን የእግዚአብሔር ኤልሻዳይነት ሐሳቡ ነው ሐሳቡ ነው የእግዚአብሔር ሐሳብ የማይከለከል ነው በቃ ሊገል ከፈለገ ምንም ነገር ማሰብ ከጀመረ ትሞታል ይሄንን ምድር ለማጥፋት ካሰበ እቺ ምድር ትጠፋለች ይሄንን ምድር ደግሞ ከምንም ነገር ሊያድን ካሰበ ያድናታል የእግዚአብሔር ኤልሻዳይነት ሐሳቡ ነው እጆቻችሁን አንሱና የእግዚአብሔር ኤልሻዳይነት በሉ የእግዚአብሔር ኤልሻዳይነት ሐሳቡ ነው በሉ ሐሳቡ ነው እግዚአብሔር ካሰበ በሉ እግዚአብሔር ካሰበ ምንም ነገር ይሆናል በሉ ምንም ነገር ይሆናል ምን ካለ ካሰበ የታመማችሁ እዚህ ያላችሁ በቃ እግዚአብሔር ሊያስብሽ ወይም ሊፈውስሽ ካሰበ ዛሬ ተፈውሳችሁ ትሄዳላችሁ አሜን እግዚአብሔር አምላክ ይሄንን ሐሳብ ማስረገጥ የሚፈልግ የልባችሁን ለሱ ነግራችሁ እንዲያስም ማድረግ የምትፈልጉ ሰዎች እጆቻችሁን አንሶ
እንደ እግዚአብሔር ፍቃድ በፍቃዳችሁ ውስጥ እንዲሰራ ከፈልጋችሁ እግዚአብሔር አምላክ ካሰበ ይሆናል ካላችሁ እግዚአብሔር አምላክ እንድትባረኩ ካሰበ ዛሬ ሚሊየነር የሚያረቀባት ያርፈባችኋል አሜን እግዚአብሔር አምላክ ሊባርካችሁ ካሰበ ዛሬ ታላቅ ነገር በህይወታችሁ ላይ ይሆናል አሜን እግዚአብሔር አምላክ ሊረዳችሁ ከፈለገና ካሰበ እግዚአብሔር ይረዳችኋል አሜን የእግዚአብሔር ኤልሻዳይነት በህይወታችሁ የሚገለጠው በእግዚአብሔር ሐሳብና ምክር ውስጥ ነው አሜን ጆቻችሁን አንሶ ኒያነ ጸሎት አለ በመጽሐፍ ላይ እግዚአብሔር ሆይ አስበኝ ሲአንድ ሰው ጮሆ ጆቹን አንስቶ እግዚአብሔር ሆይ ይበል እግዚአብሔር ሆይ አስበኝ አስበኝ በነገራችን ላይ በመድር ላይ ያሉ ትልልቅ ጉብኝቶችን ካያችሁ እግዚአብሔርም ለእስራኤል የገባውን ኪዳን አስበይ ላይ አይ ቻዲያ ኑክራባዲያማ እግዚአብሔር አምላክ የሆነ ነገር ተናግሮኛል ለምትሉ የሆነ ጊዜ የሆነ ጊዜ የዛሬ አመት የዛሬ አስመ ልጆኝ ተናግሮኛል ለምትሉ እጆቻችሁን አንሱ ኪዳኑን ማሰብ ከጀመራችሁ ይሄንን ማስተዋስ ከጀመራችሁ እግዚአብሔር አምላክ ኪዳኑን ዛሬ ያስብላችኋል አሜን ይሄ ኪዳን ከታሰበ ከገባችሁበት ወጥመድ ውስጥ አሁን ታመልጣላችሁ አሜን ከገባችሁበት ችግር ውስጥ አሁን ትወጣላችሁ ከተያዛችሁበት ነገር እግዚአብሔር አምላክ ነፃ ያረጋችኋል ለምን ካላችሁ እግዚአብሔር ሲያስብ አሜን ከቶ ይላል መጽሐፉ ሲናገር የሚከለከል ነገር የለም አንድ ሰው ጆቹን አንስቶ እንደዚህ በል እግዚአብሔር ሆይ በሉ እግዚአብሔር ሆይ አስበኝ በሉ አስበኝ what a wonderful prayer አሜን እንዴት ያለ ጸሎት ነው አያችሁ የእግዚአብሔር ኤልሻዳይነት በህይወታችሁ እንዲገዛ የምትፈልጉ ስንት ናችሁ እዚህ ውስጥ የእግዚአብሔር ኤልሻዳይነት በህይወታችሁ እንዲገለጥ የምትፈልጉ ስንት ናችሁ እዚህ ውስጥ ስንት ናችሁ ይሄንን እጆቻችሁን እንዳነሳችሁ እንደዚህ በሉ እግዚአብሔር ሆይ አስበኝ በሉ ባካችሁ እግዚአብሔር ሆይ አስበኝ አሜን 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 እግዚአብሔር በሐሳቡ ጽናት የሚሰራ አምላክ ነው እግዚአብሔር ኪዳኑ ላይ ቆሞ የተናገረውን የሚያስብ አምላክ ነው እግዚአብሔር አምላክ ካፉ የወጣውን መልካም ነገር ሁሉ ለልጆቹ ለማድረግ የሚያስብ አምላክ ነው እግዚአብሔር አምላክ ሰደልይ ድንገት የመጣለትን የሚያረጋ አይደል እግዚአብሔር አስቦ ነው የሚያረጋው አንድ ሰው እጆቹን አንስቶ እግዚአብሔር በሉ እግዚአብሔር አስበኝ አስበኝ የታመማችሁ እግዚአብሔር ያስባችኋል አሜን የወደቃችሁ እግዚአብሔር ያስባችኋል አሜን የሳታችሁ እግዚአብሔር ያስባችኋል አሜን የተቸገራችሁ እግዚአብሔር ያስባችኋል አሜን የተጨነቃችሁ እግዚአብሔር ያስባችኋል አሜን ስለ ልጆቻችሁ ስለ ቤተሰቦቻችሁ ስለ አባቶች ስለ እናቶች የምትጨነቁ እግዚአብሔር አምላክ ዛሬ ያስባችኋል አሜን ዋው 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 እግዚአብሔር አምላክ ስሙ የተባረከ ይሁን አሜን እዚህ ውስጥ የተጨነቃችሁ ሰዎች አላችሁ አንዳንድ ጊዜ የትኛውን ከየትኛው ጋር ማገናኘት ወደዚህም ችግር በቃ ውጥር ያላችሁ እግዚአብሔር አምላክ ኤልሻዳይ ነው ዛሬ ያስባችኋል አሜን ምን ነው አሜን የሚለይ ሰው ጠፋ ዛሬ አሜን እግዚአብሔር አምላክ ኤልሻዳይ አምላክ ነው አሜን እርሱ ዛሬ ያስባችኋል አሜን አሜን በእግዚአብሔር የታሰበ ሰው እንደሚታሰብ ያመነ ሰው እጆቹን አንስቶ አምላኬ ኤልሻዳይ ነው ይባል አምላኬ ኤልሻዳይ ነው አያችሁ የእግዚአብሔርን ኤልሻዳይነት በቃል ብቻ በመናገር ሳይሆን በልባችን በሚገባ እውነት ምናረጋግጠው ነው ምን ነው ኤልሻዳይነቱ ሳል ሐሳቡ መከልከል አትቻለም that's why አንተ የምትጸልየው እግዚአብሔር ምን ለማለት ነው ለማሳሰብ ነው እንጂ እግዚአብሔር አምላክ ማሽን አይደለም ሮቦት አይደለም እግዚአብሔር አምላክ ፍት የሚጸልዩ ሰዎች በእግዚአብሔር ይታሰባሉ አሜን አንድ ሰው አሜን አላለም አሜን አንድ ሰው አሜን አላለም አሜን በእግዚአብሔር ፍት የሚያነቡ ሰዎች በእግዚአብሔር ይታሰባሉ አሜን እግዚአብሔር ፍት እጆቻቸውን ዘርግተው በፍቱ በብዙ እንባ የሚንከባለሉ ሰዎች እግዚአብሔር ያስባቸዋል አሜን ለምንድን ነው ካላችሁ እግዚአብሔር ሮቦት አይደለም እግዚአብሔር መንፈስ ነው አሉኝ ሮቦት አይደለም እግዚአብሔር አምላክ ያስባል እጆቻችሁን አንሱ በእግዚአብሔር መታሰብ የምታስቡ እግዚአብሔር አምላክ ያስበኝ የምትሉ እግዚአብሔር አምላክ ሐሳቡ ከቶ ይከለከል ዘንድ አይቻልምና እግዚአብሔር አምላክ ዛሬ ኪዳኑን ያስባል ጸሎታችሁን ያስባል
ጭንቀታችሁን ያስባል አሜን ምሬታችሁን ያስባል አሜን ስጋታችሁን ያስባል አሜን ችግራችሁን ያስባል እግዚአብሔር አሜን ዛሬ እግዚአብሔር አምላክ ሳይያስበው የሚወጣ ሰው የለም እዚህ ውስጥ አሜን ምን እንደሆነ አላቅም ያንተ ችግር ምን እንደሆነ አላቅም ያንቺ ችግር እግዚአብሔር ግን ያውቃል ነገር ግን ይሄ ኤልሻዳይ አምላክ ያስባቸዋል ዛሬ አሜን አረ አንድ ሰው አሜን ይበል ማጃራባስ እግዚአብሔር አምላክ ያስባቸዋል ዛሬ አሜን እግዚአብሔር በአምላካችሁ ትታሰባላችሁ አሜን አምላክ እግዚአብሔር እናንተን ያስባል አሜን በእግዚአብሔር ታስባለው ሚል ሰጆቹን ያንሳ በእግዚአብሔር ታስባለው ሚል ሰጆቹን ያንሳ በእግዚአብሔር መታሰብ ይሆንልኛል ሚል ሰጆቹን ያንሳ በእግዚአብሔር ለመታሰብ የሚፈልግ ሰጆቹን ያንሳ እግዚአብሔር ሆይ በሉ እግዚአብሔር ሆይ አስበኝ በሉ አስበኝ የእግዚአብሔር ኤልሻዳይነት ምን ነው ሐሳቡ ነው ሐሳቡ ምንድነው ከቶ የማይከለከል ዛሬ እግዚአብሔር እንደዚህ ብሎኛል እያንዳንዳችሁን እግዚአብሔር አምላክ ዛሬ ይጎበኛችኋል አሜን እያንዳንዳችሁ ተአምራት እጆቻችሁ ላይ ይገባል አሜን እያንዳንዳችሁ በሮች ይከፈትላችኋል አሜን እያንዳንዳችሁ ዛሬ ትስቃላችሁ አሜን ለምን ካላችሁ እግዚአብሔር አስበው እጆቻችሁ ላይ አሜን አስበው ወደ ህይወታችሁ መጥቷል አስቦ ታሪካችሁን ሊቀይር ነው አሜን አንድ ሰው ጮሆ አስቦ በሉ አስቦ ታሪኬን ሊቀይር መጥቷል ታሪኬን ሊቀይር መጥቷል አሜን ዋው ዋው እጆቻችሁን አንሶ እግዚአብሔር አምላክ በሉ እግዚአብሔር አምላክ እግዚአብሔር አምላኬ በሉ እግዚአብሔር አምላኬ የኔ አባት በሉ የኔ አባት እርሱ እግዚአብሔር በሉ እርሱ እግዚአብሔር ኤልሻዳይ ነው ኤልሻዳይ ነው ሐሳቡ በሉ ሐሳቡ በማንም በሉ በማንም አይከለከልም አይከለከልም ሃሌሉያ አሜን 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 አጠገባችሁ ያለውን ሰው ልትገባ እኮ ነው በሉት ልትከብር እኮ ነው በሉት ከፍ ልትል እኮ ነው በሉት እግዚአብሔር ሊቀድስ እኮ ነው በሉት እግዚአብሔር አምላክ በሮችን ሊከፍትል እኮ ነው በሉት እግዚአብሔር አምላክ ታምራት ሊያደርግል እኮ ነው በሉት እግዚአብሔር አምላክ ወንደርስ ሊያደርግል ነው በሉት የሆነ ታምራት በህይወት ሊሆን እኮ ነው በሉት አንድ ሰው ጮህ እግዚአብሔር በሉ እግዚአብሔር ኤልሻዳይ ነው ኤልሻዳይ ነው ዛሬ ለአንድ ሰው እግዚአብሔር አምላክ እንዲህ ይናገራል የእግዚአብሔር ኤልሻዳይነት የእግዚአብሔር ኤልሻዳይነት በርግጥ ዛሬ በኢየሱስ ክርስቶስ ስም ይገለጣል አምላኬ እግዚአብሔር እርሱ ኤልሻዳይ የሆነው አባት ኤልሻዳይ የሆነው አባት ሐሳቡ የማይከለከለው በፊቱ የተንበረከክንለት ለብዙ ጊዜ በፊቱ የጮህንለት ዘመናችንን እድል ፈንታችን ልጅነታችን ወጣትነታችን የሰጠነው እርሱ ኤልሻዳይ ዛሬ ለእያንዳንዳችሁ ታምራት ያደርጋል አሜን አሜን አያችሁ እግዚአብሔርን እንደ ሮቦት ስታዩት የሆነ ሲስተም የሚከለክላችሁ ነው የሚመስላችሁ እግዚአብሔር እንደሚያስባችሁ ስታቆ ግን እግዚአብሔር አምላክ ዛሬ ልባችሁን ይከፍታል በልባችሁ ላይ ደስታ ይሞላል ምክንያቱም አንድ ነገር እርግጠኛ መሆን ትችላላችሁ እግዚአብሔር አምላክ አሁን ላንተ ታምራት እንደሚያደርግ አሁን አንቺን ከገባሽበት እንደሚያወጣ አሁን ለብዙዎቻችሁ ድንቅ ነገር እንዳለው አሜን የእግዚአብሔር ኤልሻዳይነት ስሙ ላይ ንግግሩ ላይ ወሬው ላይ አይደለም ሐሳቡ ነው አሜን ሐሳቡን ከተረዳችሁ ኤልሻዳይነቱን ታምናላችሁ አሜን ኤልሻዳይነቱን ካመናችሁ አሁን ተአምራት ይዛችሁ ትወጣላችሁ አሜን አሁን ተአምራቱን ተቀብላችሁ ትወጣላችሁ አሜን አሁን በተአምራት እግዚአብሔርን ታገኙታላችሁ አሜን እጆቻችሁን አንሱና ኤልሻዳይ በሉ ኤልሻዳይ የኔ አምላክ በሉ የኔ አምላክ የኔ አባት በሉ የኔ አባት ኤልሻዳይ ኤልሻዳይ ሐሳቢ በሉ ሐሳቢ የማይከለከል የማይከለከል ከቶ የማይከለከል በሉ ከቶ የማይከለከል አሜን አሜን Hallelujah. Yasbelna bagizew derzo. Amen. Amen. Hallelujah. Amen.
المزمور يزمرچو جيتا يباركات امين سلا حساب غبطواتا سي سلا حسابو يغباچو يغزابير حساب من ايلم كتو ايكلكلم بلو تناغرو كتو ايكلكلم يغزابير حساب من ايلم كتو ايكلكلم يغزابير اقمو يالو يا حسابو غلبت لاي نو امين የእግዚአብሔር ኤልሻዳይነት ያለው የሐሳቡ ጉልበት ላይ ነው አሜን የእግዚአብሔር ፈጣሪነት ያለው የሐሳቡ ጉልበት ላይ ነው አሜን የእግዚአብሔር ሁሉን ቻይነት ያለው የሐሳቡ ጉልበት ላይ ነው አሜን አረ አንድ ሰው አሜን አላለም ዛሬ አሜን ማኒካሎ ፍራካዲያኖ ቫሲያ ክላፍሪካ ቫዲያማስ ኤርሚያስ ምዕራፍ 51 ትንቢተ ኤርሚያስ ምዕራፍ 51 ቁጥር 15 ላይ እንደዚህ ይላል مدرن بحيلو يفترى عالمنون بطبابو يمسارتا سماياتن بماس توالو يزرق غايلا آديا كوفاري ديام سماياتن بمنو بماس توال سمايات يتزرقوت بسو ماس توالو حسابو جي ما ديابو اندي اينت عملاك سلالن اكزيابير انكفارو باكاجو سل اكزيابير عملاك دس متسايو هاليلويا سمايات اللم اكزيابير عملاك ايالا بكالو يالو سمايات There are many, many heavens. ያጥናፉን ዓለም ጥበብ ምክንያቱም ስለ ሰማይ ሲነግራችሁ ፍጥረት ዓለም ስላለው ዕውቀት ይያወራ አይደል መንፈስ ዓለም ስላለው የዊዝደም ልህቀት እየተናገረ ነው የጥበብ ጉልበት የጥበብ ኃይል እየተናገረ ነው ያንዱን ሰማይ ምስጢር አይደል የሰማያት እርሱ ነው የፈጠራችሁ እንዴት ፈጠራችሁ በሐሳቡ ሰማያትን በማስተዋሉ የዘረጋ ይህ አምላክ ያንቺ ካንሰር እኔ እንዴት ብዬ ልግለጽ ያንተ ችግር ይው ይታያል ይታያል የሚያይ ሰው አለ እዚህ ውስጥ يانتا شكر بسوفيت اندزينو هاليلويا من اندياسكو نقوان اتايو سي اندسو اجوشو لاباتي بلو لاباتي الالشادايو بلو الالشادايو يني كبار نگر بلو يني كبار نگر برسوفيت برسوفيت اللالنو اللالنو مكنياتم ارسو سماياتن بماستوالو يزرقا آمين حسابو كتو يمعي كالكال كاسبة يناقرال دقمو يفترال آمين Can I prophesy? Tanagar Ekziaber saw tambi tambi. Bazih yekziaber melakota yegulbet. Amen. Zare beyandandachu yetezegad dejlay I prophesy. Amen. Nenyi dejoch minindakacho saytawok. Zare bezih saat Ekziaber amlak lehulet isenetekachwa. Amen. I prophesy takafto setgebo yallo. Amen. Lemanachum yetezegad ber takafto allah. Amen. Business takafto allah. Amen. Sira takafto allah. آمين كفتا تكفتو الله آمين كبر تكفتو الله آمين تكفتا آمين عند سوجه تكفتا يبال باكات تكفتا تيكا مندقنا تكفتا تيكا مندقنا تكفتا سوش سيادمو بزو كزي قرام ما يقبعين لزينو منم قراء يقبعين سوش سيادمو جلجسي يازو مدر بيادم منام يكزيابر حساب كتو سلام ما تكلكل يتفلق السو يفلق السيرنيا اجل اج بياياز صبرش توج عليش امين صبر الفته دال امين لمن قال كان كتو حسابو يماي كلكل امين ملكام حسابو بهي امين بهيوتاچو لاي اندمي هون يغزابر قال يناغرال ارسوم دغمو ياوقال امين عند سوچ او وطالو يبال وطالو እወጣለሁ ይባል እወጣለሁ ከዚህ ድህነት በሉ ከዚህ ድህነት ከዚህ ከተበላሸ ስራ በሉ ከዚህ ከተበላሸ ስራ ከዚህ ህመም በሉ ከዚህ ስራ ከዚህ በሽታ በሉ ከዚህ በሽታ ከዚህ ስራት በሉ ከዚህ ስራ ከዚህ ጉድጓድ ውስጥ በሉ ከዚህ ጉድጓድ ውስጥ በርሱ ኤልሻዳይነት በርሱ ኤልሻዳይነት እወጣለሁ እወጣለሁ Hallelujah! በኢየሱስ ስም ትወጣላችሁ። አሜን! በኢየሱስ ስም ትወጣላችሁ። አሜን! በኢየሱስ ስም ትወጣላችሁ። አሜን! አንድ ሰው ጮሆ በኢየሱስ ስም ወጣለሁ ይበል። በኢየሱስ ስም ወጣለሁ። በኢየሱስ ስም ወጣለሁ በሉ። በኢየሱስ ስም ወጣለሁ። በኢየሱስ ስም ወጣለሁ በሉ። በኢየሱስ ስም ወጣለሁ።
سكوكو إرميا فناسوس كوكوتر حيا عند جمرو جيتا لزلالم آيت المنا بياسا زنم منقوان اند مهرتو بزات يكري لنال يرار لنال اكزيابير حسابوست يالو يسو مهرتنو اكزيابير حسابوست يالو لانت رهرهينو اكزيابير حسابوست يالو انتن يمايت اللبنو امين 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 جو تشاتشو ناسونا املا كيبلو ياسبلنيال ياسبلنيال يجزابر إل شادينت بحسابوست مهونو كالا وقع شوبت يازب شوبت بشتات موتالج لببل ناسون إل شادينتو منو لاينو كالا لاتشو يسو إل شادينت بحسابوست مهونو كالا ترداتشو زمبلاتشو زيجي اللو باج إيفن الدال مكنياتو مسو إل شادينو منام بلباتشوست أفاتشو لي كالا ويم كمفراتشو لي كتكمتا الشادي كميلو سموتشي بمنفساتشو لي لو دي تدرغي يسو حساب يبلاينت يسو حساب كبر وستاتشو ساينو بكمفراتشو متلوكو ونا ملسات تاقينيو نگرگن اكزيابير عملاك الشادي نتو يالو حسابو لاينو ينن حسابو نترداسو بأفون دزيلان اكزيابير الشادي نو تناغرو اكزيابير بلو اكزيابير الشادي نو الشادي نو إسرائيل أرات متو أمت بجبس مدرسي تشنك حزبو سيچو شوهتو ود سماي كدر رسبو هلا بس أفسي ناجر إخزيابي هرم لإسرائيل يجبون كيدان أصبا ودياوس يصب من ميسكمونا وقارن برا بجيزيو حيالا قارن دمي بالو جبس أيانوتش كفرعون قار كالك أتشاچو قار حيالا قارن برو نسوي جعبا كبارن بق أكبارن غن ميغرمو نغر سو ماليازو حسابو كاسبه يفرعونن بيت اسكتاچنيويتو باريايتو بيت درس بموت غوبنينا عند غزي اسدنغطاچو امين لمن اغزابر اسبا امين زاري اغزابر ياسبا ايالو عند سو ياسبا ايالو بنازريتو جيتا بيسوس سم طلاتوچاچو يمياسدنق يمياسدنغط متي متاچو اناو امين ጨጫጭናንሶ የኔ አምላክ በሉ የኔ አምላክ ሐሳቡ የማይከለከለው በሉ ሐሳቡ የማይከለከለው ኤልሻዳዩ በሉ ኤልሻዳዩ ጣላቶቼ ጣላቶቼ ሁሉ በሉ ሁሉ ይመታቸዋ ይመታቸዋ አሜን በግብጽ ምድር ይላል እግዚአብሔር ቃል ሲናገር በግብጽ ምድር ይላል ከፈርዖን ቤት እስከ ታችኛው አድረስ بملاو يجبس اگر تلاك وايتانا چوهتو ليلا مكنياتون بكور يال موتبت بيتنا انسسال نبرمنا بمنو سياسب لوك لوك استيزم بلاحجو كيدانون اندي سياسب تلاتو چه ترمبلد آمين شهادية ووك لابريديام اندي نگر لمنو اللو اباتي نجو چاچونا انسونا اباتي هوي بلو اباتي هوي اندي نگر بچالم من حالو اندي نگر بچالم من حالو آسبن آسبن اندي سو بيسوس سمي يتاسبن وو آمين اكزيابر املاك ياسبوا يالو اندي سو آمين اكزيابر منفس ياسبوا يالو آمين املاك اچون اكزيابر سياسبوا يالو آمين يگبون كيدان سياسبن لها يالو آمين يگبلشن كيدان سياسبوا يالو آمين املاك اكزيابر طلاتو اچون افرساتو آمين هاليلويا چچاچون انسو يا يال اكزيابر آمين ሃማኒ አቮራኪያስታ ፕሮዲያም አይበቃም ብለው ግብጻውያኖች የተመረጠ ሰረገላ 600 ሰራዊት የያዘ ሰረገላ በ600 ሰረገላ ከኋላ ይዘው ተከተሉ የግብጽ ዋይታ ትንሽ ኡፈይ ካሉ በኋላ እስራኤል መንገደኞች አይተው ነገር ግን አሁንም እግዚአብሔር ሲያስብ እንደዚህ ነው ያየው ያላሰብክበትን አታይ አይኖቹ መታይ ማየት ሲጀምሩ በሐሳብ ውስጥ ያለው የኪዳኑ ጉልበት የግብጻውያንን ሰረገላ አሰረ ይላል አሜን ውድ ጭንቅ አገባቸው ይላል አሜን ውሃውን በላያቸው ላይ መለሰ ይላል አሜን ዛሬ እግዚአብሔር አምላክ ጠላቶቻችሁን አስቦ ያያቸዋል አሜን
ማን ነው አሜን የሚለኝ ዛሬ አሜን እግዚአብሔር አምላክ ጠላቶቻችሁን ያስበ ያያቸዋል አሜን ማየት ሲጀምር የጠላቶቻችሁ ሩጫ ይታሰራል አሜን ወደ ጭንቅ ውስጥ ይገባል አሜን በላያቸው ላይ ውሃ ይመለሳል አሜን በሌላ አባባል ይቀበራሉ አሜን እጆቻችሁ ደንሶ በኢየሱስ ክርስቶስም አይ ፕሮፌሳይ አሜን ጠላቶቻችሁ ዛሬ ይቀበራሉ አሜን ጠላቶቻችሁ ዛሬ ይሞታሉ አሜን ጠላቶቻችሁ ዛሬን ከዚህ በኋላ አያዩም ነገን አሜን እግዚአብሔር አምላክ ዛሬ ያቆማቸዋል አሜን ከእንግዲህ ወዲህ አሁን የምታዩአቸውን የግብጻውያን ሰራዊት ከቶ አታዩአቸውም ተብሎ እንደተናገረ በእግዚአብሔር ሐሳብ ውስጥ ጠላቶቻችሁ ዛሬ ፍጻሜ ያገኛሉ አሜን አንድ ሰው እጆቹን ያንሳ አምላኬ በሉ አምላኬ ያስብልኛል ያስብልኛል ጭንቀቴን በሉ ጭንቀቴን ያስባል ያስባል ሐዘኔን በሉ ሐዘኔ ያስባል ያስባል ግራ መጋባቴን በሉ ግራ መጋባቴን ያስባል ያስባል አምላኬ በሉ አምላኬ ያስባል ያስባል አሜን ዋው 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 ኢየሱስ የእግዚአብሔር ኤልሻዳይነት ምኑ ላይ ነው? ሐሳብ ምኑ ላይ ነው? ሐሳብ ተናገሩ ምኑ ላይ ነው? ሐሳብ እግዚአብሔር ሲያስብ ምን ያደርጋል? ተአምራት ያደርጋል። ጠላቶቻችሁን ይፈርድባቸዋል። ሲእግዚአብሔር ሐሳብ በሉ የእግዚአብሔር ሐሳብ ኤልሻዳይነቱ ኤልሻዳይነቱ ሐሳቡ ላይ ነው በሉ ሐሳቡ ላይ ነው አሜን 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 ሁለት ነገር ነግሬያችሁ ጸልያለሁ የመጀመሪያው ነገር አንደኛው ነገር እግዚአብሔርን ትልቅ ያደረገው ምኑ ነው ሐሳቡ መሆኑን መረዳት አረፍ በሉ መዝሙር ምዕራፍ 92 ቁጥር 5 ላይ አቤቱ ስራህ እጅግ ትልቅ ነው ሐሳብህም እጅግ ትልቅ ነው የእግዚአብሔር ሐሳብ እጅግ ትልቅ ስለሆነ ስራው ምንድነው እጅግ ትልቅ ነው እግዚአብሔርን ትልቅ ያደረገው ሐሳቡ ነው አሜን አሜን አንድ ሰው አሜን ይበል አሜን እግዚአብሔርን ትልቅ ያደረገው ምን ነው ሐሳቡ የእግዚአብሔር ሐሳብ ትልቅ ነው እግዚአብሔር ሐሳብ ይመረመር ዘንድ የማይቻል ነው ስለዚህ ሐሳቡ ትልቅ ስለሆነ ስራው ትልቅ ነው ማንንም ይቋቋመው ዘንድ አይችልም የሰው ጉልበቱ ምኑ ነው ሐሳቡ ነው እስኪ አንድ ሰው ጮሆ የዚህ ምድር የፍጥረት ዓለም በቁመቱ በፊዚካል አፒራንሱ በመናምን ብቻ ሳይሆን በሐሳቡ ነው ትልቅነቱ የሚለካው ከቀጭኔና ቀጭኔ ባይኑ አይቶ የሚያቃለ እዚህ ውስጥ ቀጭኔ በአይኑ አይቶ የሚያቅ ቀጭኔ አይተታቀለ አንገቷ የመጨረሻ ጫፉ የቱ ጋር ይደርሳል አይተታቀለ አህ የቀጭኔ የመጨረሻ የአናቷ ጫፍ የቱ ጋር ነው ጭንቅላቷ የዚ የብረቱ እንትን ስትቆም ማለት ነው ሲከፍ ብላ ስትቆም መጨረሻ መጨረሻው እንደዛ ኦኬ የሌላ የተለየ ሐሳቡ አለ በጣም ረጅም ናት ረጅም ናት አንገቷ ረጅም ነው ኢቨን ራሱ እኔ እዚህ ታች ያለው ራሱ የሚታያት አይመስለኝም ምናልባት እሱ የዚህ ጫፍ ሲል የትኛው እንደሆነ አልገባኝም የዚህ የትረስ ጫፍ ኢንፋክት ልክ ነው የቋሚው አዎ ጫፍ የቋሚው የዚህ ኦፍ ኮርስ አዎ አንበሳ የመጨረሻ ቁመቱ እኔ ከቆምኩበት ከተረከዜ እዚህ ጋር ያክል ነው የአንበሳ ቁመት ርዝመቱ ደግሞ ምናልባት አንድ ወይ 2 ሜትር ለዛውም ትልቆ ሆነ ወደዚህ ግን አይሞላም ሚሞላ አይመስለኝም አለካውተው ግን አይቻቃለሁ አንበሳም ቀጭኔም ባይኔ አይቻቃለሁ በጣም ሰፊናት ምናልባት ከዛኛው ስፒከር እስከዚህኛው ስፒከር ተሆናለች ቁመቷ ደግሞ ያንን ያክላል ከቀጭኔና ከአንበሳ አሁን ማን ይበልጣል ቀጭኔ ባታዩም ነገርኳችሁ ማን ይበልጣል ቀጭኔ ሃ ቀጭኔ ለአንበሳ ማን ይበልጣል ሃ ቀጭኔ አሜን በዚህም ይሃል ቁመና በዚህም ይሃል ርዝመት በዚህም ይሃል ከፍታና በዚህም ይሃል ክብደት ውስጥ ያለችው አቀጭኔ አንበሳን በምን ማስተዋል እንደምታስበው አይታወቅም አንዴ ከጮኸ አጠገቧማ ካለ የምትገባበት ይጣፋታል ለምን እንደው
አንበሳ ደግሞ ሁሉ ጊዜ ቀጭኔን ሲያት የዚህን ያህል ቁመት ይዛ የዚህን ያህል ርዝመት ይዛ ገና ሲያት እበላታለሁ ነው የሚለው እንዴ ነው የሚያስበው አንበሳ ሲያስ ምን ነው የሚለው እበላታለሁ ቀጭኔ ደግሞ አንበሳውን ስታየው ገና እንዳየችው ምረምት ነው መሰላችሁ ይበላኛል ሁለቱን ትልቅ ያደረገው ቁመታቸውና ሳይዛቸው ሲሆን ምናቸው ነው ሐሳባቸው አሜን ሰማሶ አሜን ይበል አሜን አንደን ደሶ እይታው የሚቀየረው በውስጡ በሚመጣው የሐሳብ ልክ ነው አንደሶ አሜን አላለም ዛሬ እግዚአብሔርን ትልቅ ያደረገው ሐሳቡ ነው ስራው ትልቅ የሆነበት ምክንያት በሐሳቡ ነው መዝሙር ላይ ነው የሚነግረን እግዚአብሔር ስራው ምንድነው ትልቅ ነው ሐሳቡ ምንድነው ይላል ትልቅ ነው አያችሁ የአንበሳ እይታ ነው ጥፋር በላተኛ ያደረገው እንጂ በቁመት ትልቆ ነው በሳይዝ ከብዶ አይደለም ሐሳብ ትልቅ ሲሆን አንተ ትልቅ ትሆናለህ አሜን ሐሳብ ትንሽ ሲሆን ትንሽ ትሆናለህ አሁን እዚህ ውስጥ ሆኖ ምንም ሳይኖረው ምንም ሳይኖረው እኔ ሚሊየነር ሆናለሁ የሚል ሰው ካለ ይሄ ሰው በቃ ትልቅ ነገር ያየ ነው ያ ሰው ትልቅ ይሆናል አሜን እዚሁ ቁጭ ብሎ ደግሞ አንዱ ሰው ዘመድ የለኝ አዝማድ የለኝ እናቴ አባቴ ድሆች ናቸው ደሞዜ 1000 አትሞላ የቤት ክራይ መክፈል የሚያቅተኝ ሰውዬ እንዴ ብዬ ነው እኔ ትልቅ ሰው መሆነው ካለ ያ ሰው እንዳሰበው እንደዛ ትንሽ ሆኖ ይቀጥላል አንድ ሶስቲ አምላኩን ያዘ ሰው ትልቅ ነገር አስባለው ሚል ሰው ትልቅ ሆኜ ገለጣለው ሚል ሰው ትልቅ ነገር አያለው ሚል ሰው እጆቹን አንስቶ ትልቅ ነገር አያለው ይባል ትልቅ ነገር አያለው የምታዩት እይታ ነው የናንተን ትልቅነት የሚወስነው አሜን እግዚአብሔር ስራው ትልቅ ነው ሐሳቡም ትልቅ ነው አንበሳ ሳይዙና ቁመቱ ሳይሆን ሚዳቆ ምንድነው ቀጭኔን ያስበላው ሐሳቡ ነው ፊት ለፊት በታቆማቸው እንዲና እንደዛ ሆኖ ልክ እንዲህ ሲታዩ ወዲያው ያንበሳ ማይንድ ውስጥ በላሁት ይላል እሷ ደግሞ ተበላው ትላለች ስለዚህ እሷ ከፊት እሱ ከኋላ የቁመት ጉዳይ አይደለም የምን ጉዳይ ነው? ያሳ በቃ የሚያስበው እበላለሁ። አሜን። ጻድቅ እንደምንድነው? እንዳንበሳ። አሜን። ጻድቅ እንደምንድነው? እንዳንበሳ። ስለዚህ አንበሳ በቁመቱ በሳይዙ ሳይሆን በቃ የሆነ ነገር አረጋለሁ ነው የሚለው። አሜን። እጆችን አንሳ። እበላለሁ፣ አረጋለሁ፣ ይሆናል፣ ይሳካል። እንዳንበሳ ማሰብ የሚችል ሰው አለ እዚህ ውስጥ? ጻድቅ እንደምንድነው? እንዳንበሳ። ጻድቅ እንደምንድነው? እንዳንበሳ። ጻድቅ ሰው እንዴት ነው? እንዳንበሳ። ኦኬ ጻድቅ እንዳንበሳ ከሆነ እፊት ያለውን ተራራ አይተ የተራራው ትልቅነት ሳይሆን ያንተ አቅም የሚታይ ከሆነ አፈርሰዋለሁ ትላል አሜን ሲያውን እጆቹን እንደዚህ ያሳየኝ አንድ ሰው እቺ እጅስቲ እንደዚህ ያት ትንሽ ናት አይደል እዚህ ጋር አይን ጋር አስጠጋውስቲ አሁንስ እንደዚህ ነው የምታዩት እናንተ አቤት አቤት ምን ያክላል አቤት አቤት እንደዚህ አርገውስቲ አፈርሰዋለሁ ባል አፈርሰዋለሁ ተራራ የሚታየው እንደዚህ ነው እንደዚህ አይታየም እንደዚህ ካየ አቤት እንደዚህ ብለ ወደ ኋላ ነው የምትወድቀው ምክንያቱም ትልቅ ነው አንይ ወደ ኋላ እንደዛ አርገ ካየው ግን እዩ ተራራው ምን ትላለ አፈርሰዋለሁ አየህ ሐሳብ ነው የሚያፈርሰው እንጂ ያንተ ካፓሲቲ ጉልበት አይደለም ተራራ ማሯሯጥ ትጀምራላችሁ አሜን አንበሳው ቀጭኑን እንደሚያሯሩጣት ትላልቅ ነገሮችን ታሳድዳላችሁ አሜን ጣላቶቻችሁን ታሳድዳላችሁ አሜን ትልልቅ ነገሮች ይከሱላችኋል አሜን ትልልቅ ነገሮች በፊታችሁ ይፈርሳሉ በኢየሱስም አሜን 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 አንድ ሰው ጮሆ ሐሳቤ ይበሉ ሐሳቤ ትልቅ ነገር ያያል ትልቅ ነገር ያያል የኔ ሐሳብ ብሉ የኔ ሐሳብ
ከኤልሻዳዩ ከኤልሻዳዩ የተነሳ በሉ የተነሳ የማስበው ሐሳብ ነው የማስበው ሐሳብ ዛሬ በመድር ላይ ያሉ ሃያላን አገሮች በሐሳባቸው ልቀት ነው አገራቸውን የጎበኙት ወይም ደግሞ የገነቡት ትልልቅ ነገር ያስባሉ ትልልቅ ሲስተም ይሰራሉ የማይሰበር እነሱ ሀገር ጦርነት የለም እኛ ጋር ግን በየቀኑ ሲስተም የለም ሐሳብ ሲመጣ ምድር ሁሉ ታርፋለች ምክንያቱም ለሁሉ መልስ የሚሆን ነገር አለ ማለት ሐሳብ ሲጠፋ ሰው ይባላል ታቃላችሁ ሁሉም ትንንሽ ነው የሚሆነው ትንንሽ ሰው ደግሞ መባላት ነው ትልልቅ የሚያረጋው ሰው ምንድነው ሐሳቡ ነው አሁን ትልልቅ የሚባሉ አገሮች ላይ ኮሽ ያሰቡ እግዚአብሔር አምላክ ለአፍሪካ በኢየሱስ ክርስቶስም ትልቅ የሚያረግ ሐሳብ ትልቅ የሚያረግ ማንነትና ተውት በኢየሱስም ይሰጣታል አሜን ስለ ኢትዮጵያ ብቻ አይደለም ስለ አፍሪካ ጸልያለሁ በኢየሱስ ክርስቶስም እግዚአብሔር አፍሪካን ይጎበኛል አሜን አንድ ሰው ጮሆ ይጎበኛል ይበል ይጎበኛል አያችሁ አንዳንድ ክፉ ሰዎችም ከእናንተ ጋር ሳይሆን ከሐሳባችሁ ጋር ነው የሚጣሉት ተናገሩ አጠገባችሁ ያለውን ሰው ክፉ ሰዎች በሉ ከሐሳብ ጋር ነው የሚጣሉት በሉ ዮሴፍ እንደዚህ ያየ በህልሙ ያየውን ሁሉ ሲነግራቸው ከዛች ጊዜ ጀምሮ ጠሉት ይላል ምኑን ነው የጠሉት ያየው ነገር መሆኑ አይቀርማል ስለዚህ በህልም የሚሆነውን እና ያለን አሉና ለግብጻውያን ነጋዴዎች በገንዘብ ሸጡት ይላል ምኑ እንዳይሆን ነው ሐሳቡ እንዳይሆን ለዚህ ነው አንዳንድ ጊዜ ትልልቅ ነገሮች ስታስቡ ሁሉንም ለሰው ሼር እንዳታረጉ አሜን አላያችሁም አንዳንድ ሰዎች ትልልቅ ነገር ሲመጣላችሁ ይደብቁና አድርገው ነው የሚያሳዩአችሁ በቀላሉ ዲቪ የጣለት ሰው ሰፈር ውስጥ ዲቪ ወጣልኝ ይላል አይጮህም ቪዛውን ጨርሶ ሁሉ ነገር አልቆ ኢንተርቪው ሲጨርስ አታውቁ ከዛ አሜሪካ ሊሄድ ነው ሲባል ምናልባት ተሰማላችሁ ወይም ደግሞ የጠፋ ምናምን ሲሉ ዲቪ ድርሶት አሜሪካ ሄድ ዲቪኮ ሞልተስ ኪመጣ ድረስ ቢያንስ አንድ አመት ሁለት አመት ከነ ፕሮሰሱ ሁለት አመት ሙሉ ግን ለምን ይመስላል እንደዚህ የተናገሩ ሰዎች ሳይሄዱ አብደዋል ሳይሄዱ መኪና በልቷቸዋል ሐሳብህን ነው የሚዋጋው ጨለማ ሁሉንም አታካፍል በሉት አጠገባችሁ ያለውስ ሁሉም ለሰው አይነገርም በሉት አንዳንድ ሐሳቦች በሉ በልብ ተጠብቀዋል ሃሌሉያ አንዳንድ ሐሳቦች ተናግራችሁ የፎረሸባችሁ የለም ተናግራችሁት ስለ ተናገራችሁ ነው ባትናገሩ ኑሮ አይፎረሽም ሰይጣን ራሱ ሐሳቡን ከአፍ ላይ ከሰማ እንዳይሆን ነው የሚሰራው አጠገብ ያለው ሰው ተጠብቀው በሉት የሰማችሁ ነው አንተን ትልቅ የሚያደርገው ምን ነው ሐሳብ ቸቻችሁን አንሶ ካንያ ሮቫሲያ ካላ ፓራዲያ አሁን ይላል አንዳንድ ሞኝ ሰው እንዴ ሚስትሩን አሁን እንትን የሚባል ከተማ ላይ እንትን አስብ ያለው አሁን እያስተካከልኩ ነው ምናምን ሲል ክፉ ሰው ድንገት አይኑ ላይ አንተ ላይ ካረፈ ዴር ነው ኧረ ተው እንጂ ምናምን ይላል ከዛች ቀን ጀምሮ እዛ ያልከው ቦታ እንዳትደርስ አጠገብ ሆኖ የሚሰረስርልህ እሱ ነው ከሌም የሚባል ሰው ላገባ ነው ትላለች አንዳንድ እህቶች ከዛ የሆነች ክፉ ጓደኛሽ ከሰማች እንዴት ብዬ ነው ይሄንን ነገር ሳይሆን ጮኝነቱን ማፋረሰው እንዴን ክፉ ሰዎች አሉ አይነገርም ሁሉ ነገር ጆቻችሁን አንሶ ዛሬ ሐሳባችሁ ላይ የሚመጣ እናንተን ፍጻሜያችሁን የሚወስን ትልቅ የሚያረጋችሁ ጉልበት በኢየሱስ ስም ላይ ይመጣል የእግዚአብሔር ኤልሻዳይነት በሕይወታችሁ ላይ ይገለጣል ሲጆቻችሁን አንሱና ኤልሻዳይ ነው በሉ ኤልሻዳይ አምላኬ በሉ እስቲ አምላኬ ኤልሻዳይ ነው ኤልሻዳይ ነው ጩሁና ኤልሻዳይ ነው በሉ ኤልሻዳይ ነው ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ
የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲስናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያንኖንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን።